በምስራቅና ማዕከላዊ አፍሪካ በፍጥነት እየተስፋፋ ያለውና ለመላው አፍሪካ የህብረተሰብ ጤና አደጋ መሆኑ የተገለጸው በሽታው ከአፍሪካ ውጪ መከሰቱ ተዘግቧል። በስዊድን አንድ ሰው በቫይረሱ መያዙ ከተረጋገጠ በኋላ በአፍሪካ ከተከሰተው ወረርሽኝ ጋር የተያያዘ የመጀመሪያው የኤምፖክስ ተጠቂ ከአህጉሪቱ ውጪ መገኘቱን የዓለም ጤና ድርጅት ገልጿል። ይህ ዜና የተሰማው ታዲያ የዓለም ጤና ድርጅት ኤምፖክስ አሊያም የዝንጀሮ ፈንጣጣ በሽታ ለዓለም አቀፍ ማህበረሰብ የጤና ስጋት መሆኑን ካስታወቀ በኋላ ነው። የስዊድን የህዝብ ጤና ኤጀንሲ በሽታው የተከሰተው ከመስከረም 2023 ጀምሮ በዲሞክራቲክ ሪፐብሊክ ኮንጎ ውስጥ የተከሰተውን ክላዴ አንድ ቢ በመባል የሚታወቀውን የቫይረሱ አይነት መሆኑን አረጋግጧል። ግለሰቡ በቫይረሱ የተያዘው በአፍሪካ በአሁኑ ወቅት ከፍተኛ የሆነ የኢምፖክስ ክላድ አንድ ወረርሽኝ እያጋጠመ ወዳለው የአፍሪካ ክልል በሄደበት ወቅት እንደሆነ መረጃዎች እየወጡ ነው። ኤጀንሲው እንዳለው ስዊድን ሞንኪ ፖክስ ያለባቸውን ሰዎች በጥንቃቄ ለመመርመር ለመለየትና ለማከም ዝግጁነት አላት ብሏል። አክለውም በአገሪቱ ውስጥ ኤምፖክስ ያለበት ታካሚ መገኘቱ በአጠቃላይ ህዝቡ ላይ ስጋት አይፈጥርም። ይህ አደጋ የአውሮፓ የበሽታ መከላከልና ቁጥጥር ማዕከል ኢሲዲሲ በአሁኑ ጊዜ በጣም ዝቅተኛ ነው ብሎ የሚመለከተው ነው ሲል መናገሩን ቢቢሲ ዘግቧል። የዓለም ጤና ድርጅት ከስዊድን የጤና ባለስልጣናት ጋር የመጀመሪያ የተረጋገጠውን የኤምፖክስ ተጠቂ ጉዳይን በተመለከተና በሽታውን እንዴት በተሻለ ሁኔታ መቆጣጠር እንደሚቻል በንቃ ጥንቃቄ እየተከታተሉት መሆኑን ተነግሯል። በአሁኑ ጊዜ በርካታ የኤምፖክስ ወረርሽኞች እየተከሰቱ ያሉ ሲሆን በከፊል የተቀሰቀሰው በአዲሱና ይበልጥ ከባድ በሆነው ክሌድ አንድ የተባለው የቫይረሱ አይነት መሆኑም ተመላክቷል። እንደ ዓለም ጤና ድርጅት መረጃ ከሆነም በ13 የአፍሪካ ሀገራት የዝንጀሮ ፈንጣጣ ቫይረስ መስተዋሉም ተገልጿል። በአመቱ መጀመሪያ አካባቢ በሽታው በዲሞክራቲክ ሪፐብሊክ ኮንጎ መሰራጨት ከጀመረ ወዲህ እስካሁን ከተያዙት 13700 ሰዎች ውስጥ በትንሹ 450 የሚሆኑት መሞታቸውን የተባበሩት መንግስታት መግለጫ ያሳያል። የበሽታው ምልክት ደግሞ ትኩሳት፣ ራስ ምታት፣ እብጠት፣ የጀርም ህመምና የጡንቻ ህመም ከበሽታው ምልክቶች መካከል የሚጠቀሱት ናቸው። ታዲያ አሁን ላይ አፍሪካን ተሻግሮ መዛመቱ የተሰማው በሽታው በሚቀጥሉት ቀናት በሌሎች የአውሮፓ ሀገራትም ሊታይ ስለሚችል ሀገራት ጥንቃቄ እንዲያደርጉ የአውሮፓ ህብረት አሳስቧል።